ሊቃነ ጳጳሳት እንደዚሁም ጠቅላላ በጠቅላላ ክርስቶስ ክርስቲያን የተባላችሁት ምእመናንና ምእመናት እንኳን ለዚሁ ለታላቁ በዓል በሰላም አደረሰን አደረሳችሁ። በዓሉ አብይ በዓል ነው። ህዳር 21 አብይ በዓል ነው። አሁን ብፁዕ አቡነ ፊሊጶስ በሰፊው እንዳስተማሩት ቅድስት ድንግል ማርያም በህብረት የሚከበርበት በዓል ነው። ከሌሎቹ አበይት በዓላት ሁሉ የደመቀ የሞቀ ሆኖ ይታያል። ቤተ ክርስቲያኗ በታነጸበት ጽላቷ በተቀረጸበት ሁሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄ በዓል ክብሮ ይውላል። እግዚአብሔር አምላክ የአዳምና የሔዋን ልጆችን ለማዳን መጀመሪያ ያደረገው ነገር ምንድን ነው? ቅድስት ድንግል ማርያምን ከብዙ ቅዱሳት አንስት ለይቶ ለእናትነት መርጦ ከሷ ተወለደ። ታቦተ ጽዮን ቅድስት ድንግል ማርያም ምሳሌዋ ናት፣ በምሳሌ ትጠቀሳለች። ስለዚህም ዛሬ ሁለቱን በዓላት የምናከብረውም ስለዚህ ነው። ታቦተ ጽዮን ደግሞ በእግዚአብሔር ጣቶች የተጻፉ የአሰርቱ ቃላት የእመቤታችን ምሳሌ የሆኑ ማለት ነው። እንግዲህ እነዚህ አሰርቱ ቃላት በአጽባይተ ጊዜ ተጽፈው እንደተገኙ ሁሉ ድንግል ማርያም ደግሞ ያለ ዘርአ ብእሲ ጌታችን መድኃኒታችን ኢየሱስ ክርስቶስን መውለዷ ነው እንግዲህ ምሳሌ የሆነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ድንግል ማርያምን ለእናትነት ስለመረጠ እኛ እናከብራታለን። ምክንያቱም የአምላክ እናት ስለሆነች የአምላክ እናት ወላዲተ አምላክ ስለሆነች እናከብራታለን። እናከብራተ ቅድስት ብጽዕት ክብርት ልዕልት እያልን እናከብራታለን። ለምን? አንደኛ የመዳናችን ምክንያት ስለሆነች፣ ሁለተኛ ደግሞ የአምላክ እናት ስለሆነች በዚሁ እናከብራታለን፣ እናገናታለን። እና ሌሎቹ ጻድቃን አሉ። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ ቅዱሳን ሰማዕታት አሉ። እነሱም እግዚአብሔር አምላክ ስላከበራቸው ከቅድስት ድንግል ማርያም ጋር እናከብራቸዋለን። የጸጋ ስግደትም እንሰግድላቸዋለን። አሁን ለእመቤታችን ቅድስት ድንግል ማርያም የምንሰጣት ክብር ከፍጡራን በላይ ከፈጣሪ በታች በሆነ ክብር እናከብራታለን። ቅድስት ድንግል ማርያም ለምን? ወላዲተ አምላክ ስለሆነች። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ደግሞ ስለ አምላክነቱ ሲሰብኩ ሲያስተምሩ ህልውናውን፣ አምላክነቱን፣ ፈጣሪነቱን፣ መጋቢነቱን፣ ሰማዕትነትም ስለተቀበሉ አምላክነቱን በመስበካቸውና በማስተማራቸው ህልውናውን በማሳወቃቸው ሰማዕትነት ተቀብለዋል። ቅዱሳን ነቢያት፣ ቅዱሳን ካህናት ይህንን ስላደረጉ ጌታችን እግዚአብሔር ደግሞ አከበራቸው። የክብራቸውን ዋጋ ሰጥቷቸዋል። የስራቸውን የመልካም ስራቸውን ስራ ስለሰጣቸው ቅዱሳን ተብለው ይጠራሉ። ምክንያቱም ቅድስና የቅድስና ተሰጥቷቸው እግዚአብሔር አክብረዋቸዋልና። ስለዚህም ቅድስት ድንግል ማርያምን ከፍ አድርገን እናከብራታለን ወላዲተ አምላክ በመሆኗ። ቅዱሳን ጻድቃን፣ ቅዱሳን እንዲሁም ቅዱሳን መላእክትም አሉ። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃን ደግሞ በአገልግሎታቸው ስለከበሩ እኛም እናከብራቸዋለን ማለት ነው። ስለዚህም ቅድስት ድንግል ማርያም ቅዱስ ገብርኤል በእግዚአብሔር ተልኮ
ጸጋ ካንቺ ጋር ነው፣ እግዚአብሔር ካንቺ ጋር ነው፣ ጌታን ትወልጃለሽ ብሎ ስላበሰራት ቅድስት ድንግል ማርያም ከቅዱሳን መላእክትና ከቅዱሳን ጻድቃን ጋራ እኩል ሳይሆን ይህንን ምስጋና መሰገናት። ጌታን ትወልጃለሽ፣ እግዚአብሔር ካንቺ ጋር ነው፣ ጸጋ እግዚአብሔር ካንቺ ጋር ነው ብሎ ሲያበስራት እሷን አሜን ብላ ተቀበለችው። ጌታን ጸነሰች፣ ወለደች። የዓለም መድኃኒት ሆኖ መድኃኒትነቱን አሳየ፣ ገለጸ፣ አዳነ ማለት ነው። ስለዚህም ቅድስት ድንግል ማርያም ከፍጡራን በላይ ከፈጣሪ በታች አድርገን እናመሰግናታለን። ነገር ግን የባህሪ ስግደት አይደለም የምንሰግድላት፣ የጸጋ ስግደት ለእሷ ለቅድስት ድንግል ማርያም እና ለጻድቃን እንደ መላእክት ሁሉ እንሰግዳለን። የጸጋ ስግደት ነው፣ የባህሪ ስግደት አይደለም። የባህሪ ስግደት ለእግዚአብሔር ብቻ ነው፣ ለአምላክ ለፈጣሪ ብቻ ነው የምንሰጠው። ስለዚህም አንዳንዶች በውጭ ያሉ ሰዎች ማርያምን ታመልክዋታላችሁ እያሉ ይጠራጠራሉ። ጥብቅ የሆነ አክብሮት ስናደርግላት ሲያዩ አምላካዊ ክብር እንደሰጠናት እየመሰላቸው ይመስለኛል። እና ይህን ነገር ደግሞ እኛ ለቅድስት ድንግል ማርያም የምንሰጠው የጸጋ ስግደት ነው። እንደዚሁም አምላክን ስለወለደች ክብርት፣ ንጽሕት፣ ልዕልት ብለን ቅድስት ድንግል ማርያምን እናከብራታለን፣ እናመሰግናታለን። እንግዲህ ያው ታቦተ ጽዮን ቅድም በሰፊው ተገልጸዋል። ያው በምሳሌነቷ ቅድስት ድንግል ማርያም የቅድስት ድንግል ማርያም ምሳሌ ስለሆነች ጌታ እግዚአብሔር ለቅድስት ድንግል ማርያም የሰጠው ጸጋ ሰፊ ነው፣ በጣም ሰፊ ነው፣ በጣም ሰፊ ነው። ነገር ግን አምላክ ጌታችን ኢየሱስ ክርስቶስ ምንም እንኳ ልጇ ቢሆን ፈጣሪዋ ነው። በባህሪ አምላክነቱ ልጇ ቢሆንም በባህሪ አምላክነቱ ፈጣሪዋ ነው እና ለሱ ትሰግዳለች ማለት ነው። እንግዲህ ቅድስት ድንግል ማርያም ዛሬ ብቻ ሳይሆን በበዓላትዋ በርካታ ናቸው። እነሱም በዓላቶቿም እናከብራለን፣ እንሷንም እናከብራለን። እንግዲህ ዛሬ በዚሁ በቅድስት ቤተ ክርስቲያን ተሰብስበን የምንገኘው ከቅድስት ድንግል ማርያምና ከእግዚአብሔር በረከት ለማግኘት ንስሐ ለመግባት ጸጸት የሰራነው ኃጢአት ሁሉ እንዲያስተሰርይልን ቤተክርስቲያን መጥተን በአውደ ምሕረቱ መጥተን ንስሐ የምንገባበት የምንጸጸትበት የምንጸልይበት በዓል ነው። ሁላችንም በየቤተ ክርስቲያኑ ይህንን በዓል ሲያከብሩ ለዚሁ ነው። በዓላት ብዙ ናቸው፣ በሀገራችን በዓላቶቻችን በርካታዎች ናቸው እና ያው በየጊዜው ኃጢአታችንን እንዲሰረይልን በረከትም እንድናገኝ ይኸው ጸሎት እንጸልያለን። ማንም ሳያስገድደን ሃይማኖታችን አስገድዶን ይኸው ቤተ ክርስቲያኑ በቀኝም በግራም ሰው በሰው ስላ ያደረገው ምንድን ነው? ሃይማኖታችን ነው። ሃይማኖታችን ራሱ ሰው በሃይማኖቱ ስለሚስበው ያለምንም ተጽዕኖ ያው እየተሰበሰበ አምላኩን ያመልካል። አሁን እናንተ ሁሉ እንደምታደርጉት ማለት ነው። ስለዚህም እግዚአብሔር አምላክ እኛ ልባችንን ንጹሕ አድርገን ሕሊናችንን ንጹሕ አድርገን ስንለምነው
እግዚአብሔር ጸሎታችንን ይሰማል። ችግሩን ሁሉ ያለውን ችግር ሁሉ ያስወግድልናል። ነገር ግን ከተንኮል ጋራ ከጋራ ከክፋት ጋራ ከቂም ከበቀል ጋራ ከዘረኝነት ጋራ ከአመጽ ጋራ ከሆነ ግን ጸሎታችን አይሰራም። በንጽሐ ልቡናችንን ይመለከታል። ጌታችን ኢየሱስ ክርስቶስ ግን ሁልጊዜ ጸሎት እንጸልያለን። አንዳንድ ሰዎች ጸሎቴ ለምን አይሰማልኝም እያሉ የሚመረሩ አሉ። ነገር ግን ጾሙን በመልኩ ስላልተጾመ ነው። ንጽህና የሌለው የልቡና ቅንነት የሌለው የሆነ ያ ጸሎቱ ሳይሰራ ይቀራል ማለት ነው። ቂም በቀል ካለ መከራ የሚመጣው በእኛው ነው። እንደው ቅንነት በመጥፋቱ አንድነት በመጥፋቱ ሰላም የሚጠፋው ይኸው በራሳችን ምክንያት ነው። እኛ ወደ እግዚአብሔር የምንቀርበው በሐቅና በእውነት ሲሆን እግዚአብሔር ጸሎታችንን ተቀብሎ የመከራውን ያስወግድልናል። አለበለዚያ እኛ ራሳችን ሰላም ሳንሆን ወይም ልቡናችንን ሳናነጻ ብንመጣ ይሄ ከንቱ ነው ማለት ነው። አዎ ንጹሃን መሆን አለብን። ቅኖች መሆን አለብን። የዋሆች መሆን አለብን። ተንኮል፣ ክፋት ምናምን ይሄን ሁሉ ማስወገድ አለብን እግዚአብሔር እንዲቀበለን ከተፈለገ። ስለዚህም በዚሁ ተሰብስበን ዛሬም አለ ቅድስት ድንግል ማርያምንና የታወተ ጽዮን በዓል ያከበርን የምንገኘው በዚህ አውደ ምሕረት ሌላ ጉዳይ ኑሮን ሳይሆን በረከት ለማግኘት ነው። ይቅርታ ለመጠየቅ ነው። ከእግዚአብሔር ጋር በጸሎት ለመገናኘት ነው። እና ይሄ መልካም ነገር ነው። ይሄንን ሁላችንም ወደፊትም እንደዚሁ ሃይማኖታችንን አጽንተን ወደ እግዚአብሔር እንጸልይ። ክፉ ነገር ሁሉ እንዲያስወግድልን፣ ችግር ሁሉ እንዲያስወግድልን ቅንነት ያስፈልጋል። ህሊናችንን ነው የሚያይ እግዚአብሔር። ህሊናችን ንጹህ ነው ወይስ አይደለም? ህሊናችን ንጹህ ሆኖ ካልሆነ ጸሎታችንን ተቀባይነት አያገኝም። እና ንጹሃን ሆነን ቀናዎች ሆነን እርስ በርሳችን ተፋቅረን እርስ በርሳችን ተዋደን ተረዳድተን የምንኖር ከሆን ነው እግዚአብሔር የሚወደው። ስለዚህም ይህንን ሁሉ ማድረግ አለብን። ሃይማኖታችንን አጽንተን ወደ እግዚአብሔር አውደ ምሕረት መምጣት አለብን ማለት ነው። ስለዚህም እግዚአብሔር አምላክ በረከቱን ረድኤቱን ያሳድርብን። እግዚአብሔር ይቅርታውን ያድርግልን፣ ሰላሙን ይመልስልን፣ ጸሎታችንን ይቀበልልን፣ ከመከራ ይሰውረን። እግዚአብሔር አምላክ ሩህሩህ ነውና ለፍጡሩ አይጨክንምና ኃጢአታችንን አይቶ አያጥፋን። ያለውን መከራ ያስወግድልን፣ ያለውን ችግር ሁሉ ያስወግድልን። እግዚአብሔር አምላክ በዛሬው ቀን በቅዱስ ቤተክርስቲያን አውደ ምሕረት ተገኝተን ከእግዚአብሔር ጋር በጸሎት ተገናኝተን ስለ ራሳችን፣ ስለ ህልውናችን፣ ስለ ሀገራችን፣ ስለ ህዝባችን፣ ስለዚህ ሁሉ የጸለይ ነው ጸሎት ይቀበልልን። እግዚአብሔር አምላክ ምሕረቱን ቸርነቱን ይደድ ይስጠን። አቡነ ዘበሰማያት ነበር።